አጠቃላይ የህብረተሰቡን የልማት ተጠቃሚነት ለማሳደግ የሚያስችሉ አዳዲስ የፖሊሲ አቅጣጫዎችም ተግባራዊ ለማድረግ የፖሊሲ አቅጣጫዎች ተቀይሰዋል። በዚህ መሰረትም በመንግስት ልማት ድርጅትነት ስር ይቆዩ የነበሩ ወደ 4 የሚሆኑ የመንግስት ልማት ድርጅቶች አብዛኛው ድርሻ መንግስት ይዞ ቀሪው ድርሻ ለሀገር ውስጥና ለውጭ ባለሀብቶች በፕራይቬታይዜሽን እንዲተላለፉ ተወስኗል። ሌሎች ደግሞ የመንግስት የልማት ድርጅቶች እንዲሁም ሙሉ ለሙሉ ወይም በከፊል ፕራይቬታይዝ እንዲደረጉ እንቅስቃሴ የተደረገ ነው ያለው። እነዚህ እንቅስቃሴዎች የተደረጉበት ዋናው ምክንያት ፈጣን እድገቱን ለማስቀጠልና በተለይ የግሉ ሴክተር በኢኮኖሚ ላይ ያለው ሚና በከፍተኛ ደረጃ ለማሳደግ ነው። እንዲሁም ኢንተርናሽናል ኢንቨስትመንትን ወደ ኢትዮጵያ በከፍተኛ ደረጃ ለመሳብ ያለመ ነው። ስለዚህ የህብረተሰቡን ተጠቃሚነት ለማሳደግ የሚያስችሉ የፖሊሲ አቅጣጫዎች ተቀምጠው ተግባራዊ የሚደረጉበት እንቅስቃሴ የተካሄደ ይገኛል። ከዚህ ጋር ተገናኝቶም ደግሞ የውጭ ምንዛሪ የጥቁር ገበያውን ለመቆጣጠር የሚያስችሉ እርምጃዎች እና ኢኒሼቲቮች በመደረግ ላይ ይገኛሉ። ከወዳጅ ሀገሮች እና ተቋማት ደግሞ በልማት ፋይናንስ መልክ ወደ ሀገር ውስጥ የሚገባውን የውጭ ምንዛሪ ለማሳደግ የተለያዩ ጥረቶች ተደርገው ውጤታማ የሆነ የምንገኝበት ሁኔታ ነው ያለው። በተለይ በቅርብ ጊዜ ክቡር ጠቅላይ ሚኒስትሩ ባስቀመጡት ኢኒሼቲቭ መሰረት በተለያየ መልክ በህብረተሰቡ ዘንድ የሚገኙ የውጭ ምንዛሪ ክምችቶች ወደ ህጋዊ ንግድ ማዕከሎች፣ የንግድ ባንኮች መጥቶ እንዲመነዘሩ ጥሪ አቅርቦ ነበረ። በዚሁን ጥሪ መሰረት ህብረተሰቡ ፈጣን በሆነ መልኩ በተለይ በአዲስ አበባ ዙሪያው ወደ ንግድ ባንክ እና ወደ ተለያዩ ንግድ ባንኮች በመሄድ የውጭ ምንዛሪ በጥቁር ገበያ ሲንቀሳቀስ የነበረው የውጭ ምንዛሪ ወደ ህጋዊ መልክ እየመጣና ህብረተሰቡ እየመነዘረ ይገኛል። በዚህ አጋጣሚ ህዝቡን ማመስገን እንፈልጋለን። የጠቅላይ ሚኒስትሩን ጥሪ ተከትሎ ብዙ ህዝብ በተለያየ መልኩ በእጁ ሲገኝ የነበረውን የውጭ ምንዛሪ ዶላር እና ሌሎች የውጭ ምንዛሪ ከረንሲዎች ወደ ባንክ በፍጥነት ያጎረፈ ነው የሚገኘው። ይሄም ደግሞ በባንኮች ያለውን የውጭ ምንዛሪ ክምችት አሁን በማሳደግ ላይ የሚገኝበት ሁኔታ ነው ያለው። ስለዚህ ይሄው በሚቀጥሉ ሳምንታቶች ተጠናክሮ የሚቀጥል ነው የሚሆነው። በዚህ አጋጣሚ ህብረተሰቡን እጅግ በጣም ማመስገን እንፈልጋለን። አሁንም ህብረተሰቡ በተለያየ መልኩ በእጁ የሚገኘውን የውጭ ምንዛሪ ወደ ባንክ በመሄድ እንዲመነዝር ቀጣይ ጥሪያችንን እናቀርባለን ማለት ነው።